ብዙ ጊዜ ጠብቀዋለሁ ኢሳምን ይመጣል ብዬ ተወሰነ አመታት በኋላ ግን ያን ኢሳም አላየ ነው አንድ አንድ ነገር እኔ ያልገባኝ ነገር ነበር እዛ ላይ ኢንተርቪው ሲያደርግ እኔ ምንም እህቴም በሚለው እህቱ ምክንያቱም ኢሳም በስራ ከተለያዩ ሴቶች ጋር ይገናኛል በጣም ወዳት እህት ያለችኝ መሊካ ትባላለች አው ወዳት አለ አው ክብራት አለ መሊካ የሚለውን ስም ያሰፉ ላይ ይሰማል አናቃታ ወላሂ ከቤተሰብ ተነጥሎ የመኖር ምንም ፍላጎት የለኝም ልጆቼም ባለቤቴም ተራርቀን የመኖር መልካም ፍቃድ የለኝም እኔ ያመመኝና የጎዳኝ የጠበቅኩት ጊዜያቶች ናቸው ይሄ ታጋብቻ ይፈጠራል ብቻ ጠብቂ ኢሳሜኔ ታናሽ የታናሽ ነው ይሄን ዲፈረንስ ለማወቅ እኔ በጋብቻ አልጠበቅኳቸው ከአረብ ሀገር ኖራ መጣ ትዳሯን ፈታ 18 አመት ልጆች ልጅ አላት ልቋዙ 18 አመት ልጅ ነች በሽማግሌ ፊት ካልሆነ ኒካው ይወርዳል እኛ ልጆቹን ማስማማት ነው እንፈልገው ለነዚህ ልጆች ስንል እሱን አንፈልግም አይ ግን ካለ መሸሽ የለበትም እኛ የማውቀው እንደ እስላምም እንደ ባህላችንም አንዲት ሚስት መጀመሪያ ቤተሰብ ጋር ነው የምትገባው በዓል እንዴት ነው ባልጥሩ ነው አሪፍ ነው ጥሩ ነው አይደል ዲዛይነር ነሽ የለበሽው ልብስ እጅግ በጣም ያምራል ራስሽ ነሽ የሰራሽው አዎ ራስሽ ነሽ የሰራሽው ኦ ምን ያህል ጊዜ ሆነሽ በዲዛይነርነት ዲዛይን ኦልሞስት ወደ ስራው እስከገባሁኝ አመት ሆኖኛል ረጅም ጊዜ ተምሬ ትቼው ነበረ ያው አሁን ደግሞ ጀምሬያለሁ ኑሮሽን በውጪ ነበር ያደረግሽው ወይም ውጪ ሀገር ነበርሽ እዛ ነበር ትምህርት የተማርሽው በኋላ ነው የተማርሽውን ትምህርት ወደ ተግባር ለመቀየር ጥረቶች ጀመርሽው አይደል? አዎ እንደዛ ነው። በጣም ደስ ይላል። አሁን በደንብ ስራዎችን እየሰራሽ ነው? አዎ በደንብም ባይሆን ያው የወቅቱ ጉዳይ አለ ኮሮናውም አለ ግን አልሐምዱሊላህ ከመፈልገው በላይ እየሄደ ነው ያለው ደስ ይላል። የልጆች እናት ነሽ? እዚህ ጋር ልጆች ማሳደግ አለ የዲዛይነርነት ስራ ደግሞ አዳዲስ ነገሮች የሚፈጠሩበት ነው እንዲሁም ደግሞ በእምነቱም እንግዲህ በእስልምና ውስጥ የተለያዩ መንፈሳዊ ፊልሞችንም ትሰሪያለሽ እስቲ ስለሱ አውሪን ፊልሙን ረጅም አመት ሆኖታል ከተወንኩና የሆነ ሰዓት ላይ ትቼው ነበር መቶ ሳይሆን ያው ልጆች ይመጣሉ ማሳደግ አለ ምናምን ያ ነገር ነበር አሁን ግን እንደ አዲስ እስክሪፕት ተመናመቶልኝ በዛ ዙሪያም እየሰራን ያለ ነው። በጣም ደስ ይላል። እንግዲህ የልጆችሽ አባት ኢሳም አበሻ እንግዲህ ከወራት በፊት ይመስለኛል ፊልም አቁም ያለው ሙሉ ለሙሉ ወደ እምነቱ ገብቻለሁ ያለው አንቺ በእምነቱ ውስጥ ፊልሞችን ትሰሪያለሽ ትተጋገዙ ነበር? ኖርማሊ ሲጀመር እንደጀመርኩት የሱ እንትን ጽሑፍ ነበረ በሱ ጽሑፍ ነው ፊልሙን የጀመርነው ኢስላሚክ ፊልም የሚለውን የተወሰነ ኢሳም ይጻፈው ነበር የተወሰነ ከተሰራ በኋላ ያው እኔም አቆምኩኝ እንደዛ ነው ከሰሞኑ ኢሳም ከባለቤቴ ጋር ተለያይቻለሁ እሚል በአንድ የዩቲዩብ ቻናል ላይ የተናገርኩበት ምክንያትም አለኝ በሚል መለያየታችሁን ይፋ አደረገ አንቺ እስካሁን ምንም አይነት ነገር ተናግረሽ አታውቂም ነበር ከተለያያችሁ ቆይታችኋል ምን ተፈጠረ ምን ነው አዎ ከተለያየን ያው ወልምስት እሱ እንደሚለው አይደለም በርግጥ ተለያይተናል የተለያየ ነው ወይም የጊዜ ገደብ ሁኔታዎች እሱ እንዳስቀመጠው አይደለም እኔ በማቀው ሲጀመር ደግሞ እኔ ያንን ነገር ያልተናገርኩት መናገርም አይጠበቅብኝም አንደኛ ለልጆቼ ይከብራለኝ ሁለተኛ ለራሴ ይከብራለኝ ሶስተኛ ለእምነቴ በጣም እምነቴን አከብራለሁ እኔ ሚዲያ ላይ ወጥቼ ከባሌ ተፋታው ተለያየው ማለት አልፈልግም ምክንያቱም የሚፈልግ ሰው ይመጣል የሚፈልግ የማይፈልግ ሰው ደግሞ ይሄዳል ያ ሲሆን በጣም ረጅም ነው ፕሮሰሱ እኔ እዚ አንተን ውስጥም መግባት አልፈለኩም ብዙ ጊዜ ጠብቀዋለሁ ኢሳምን ይመጣል ብዬ ይሄ እውነት ነው ቤተሰቦቹም ያውቁት ነው ዘመዶቼም ያውቁት ነው ዘመዶቼ እንደውም የኔቹ ብዙዎቹ ያውቁም የተወሰኑ ሁለት ሶስት ሰው ያውቁ ነው ግን ሞር የሱ ፋሚሊዎች ያውቃሉ
ከየት ነው ተጠብቅሽው? ብዙ ጊዜ ይመጣል ብዬ ተጠብቀዋለሁ ብለሻልና አወጣጡም ዝም ብሎ ነው የወጣው ከቤት እዚህ ተነጋገረን ማታ ላይ ጧት ላይ ስራ ብሎ ወጣ ጧት ለማታ ላይ ያው ጧት ላይ ስራ ብሎ ወጣ ያው ይመጣል እንደማንኛውም ሰው ብዬ እየጠበኩት ማታ ላይ ነው እህቱ በጣም ክሎዝ የሆነች እህት አለችውና ደውላ አይመጣም አጠብቂው ምን ለምን ስል አይ ማዘር ቤት ነው ሚያድረው አለችኝ ያው እንዳኮረፈ ገባኝ ከዛሬ ነገ ይመጣል በቃ ይመጣል ያልኩኝ ጠበኩት የሆነ ቀን ለእናቱ ስደውል ቆይ ይረጋጋና ይመጣል አለችኝ አይ ይረጋጋ ልጅ ይመለሳል ይሄዳል ከቤቱ አሉኝ እየጠበኩት አንድ ወር ከምናምኑ ነው እናቱ ቤት ማለት ነው በዛ መሃል እናቱ ይናገሩታል መሰለኝ ሰው እየተናገረኝ ነው እኔን ወደ ቤት ሄድ ወደ ልጆች ጋር ሄድ ሲባል ከእናቱ ቤት እንደወጣ ነው ማቀው ከእናቱ ቤት ወጣ እኔም ስልክ ስደውል አይመለስም የተወሰነ ጊዜ ደሞ ቆይቶ ሁለት ወር ሶስት ወር ቆይቶ የሰማ ሰው እሱ ሊያናገር ፈለገ አልተገኘም በዛ መሃል ማንም ሰው ሊያገኘው አልቻለም ስልክ አይመለስም ስልክ ይቀያይራል እናቱ ጋር ሲሄድ እናቱ ጋር የለም በሰው ተደርጎ ቢሮ በመሰራው ሰው በመሰራ ልጅ አለች እሱ ቢሮ መሳይ ነበረች ልጅ ለሷ ተደውሎ በቃ ባክሽ እሱም ማን ነገር እንፈልጋለን just ለዚህ ነውና አንዴ ቅጠሪውና እናገኘው ለመልካም ነገር ነው ምንፈልገው ብላ ልጅቷን ታናገራታለች እሺ አለች ልጅቷም ያው እኔንም ስለምታቅ የቤቱን ነገር ስለምታቅ ቀጠረችው የቀጠረችው ቦታ ሄዱ እቺ ልጅ ታገኛለች እና እሱ ባለው መሰረት እንግዲህ ከተነጋገሩ በኋላ ቤት ሰፈር ሙብ ማድረግ እንዳለብን ይነግረናል እና ሰፈር ቀየረን ቤት ቀየረን ገባን ልጆቹ ትምህርት ጀመሩ ሳዩ አይመጣም ምንድነው ነገሩ ብላ ሆነም ያቺ ያናገረችው ሰው ፈልጋ መሰለኝ እንደገና ደግማ ታገኛለች እንዴት እንዳገኘችው አላቀም አገኘችው እኔ እሷ እንዳለችኝ ነው ማቀው ነገ ዛሬ አትበል እገባለሁ ቤቴ አለ ማለት ነው ሶ እኔ ከዛሬ ነገ መጣ ነው መጠብቀው እና ሁሌ ማታ ማታ በቃ የሆነ እንትምትዩ ነገር አለ አይደል ይመጣል ብለሽ መጣን ይቀየ ይመጣል ነው ሁሌ በቃ ይመጣል ነው ማሰበውና በዛ መሃል ቤተሰቦቼ እናደራሉ እንዴት በቃ አንቺ ለምን እንታንቺ ምናምን ይሉኛልና ልጆቹንም አይጠይቅም አይ ነው ልጆቹ ሳልናፈቁ ልጆቹን አልፎ አልፎ እንደዚህ በሆነ ጊዜ እናት ቤት ወስዳቸዋለሁ ከዛ ነው የሆነ ሰዓት ላይ መጥቶ 5 ደቂቃ ምናምን አይቷቸው የዛን ሰሞን ነው ምልሽ በዛ በገባንበት ሰሞን ያያቸው ነበር እና እንደገና ስጠይቀው ያንን መልስ መለሰላት በዛው እየተጠበቀ ከነገዛሪ ይመጣል ነው እኔ መጠብቀው በዛ መሃል ከቤተሰቦች እየተጣላው እሱ መጣለው ብሎ እንደዚህ አረሽ እንደዚህ አርጉ ብሎ እንደዚህ ያደረገን በዚህ ሁኔታ ላይ እስካሁን ድረስ አልመጣም አንቺ ለምንድን ነው የራስሽን ውሳኔ ማትወስኚ ሲሉኝ እኔ አይምጣ ልጆቼን ግን አሳድጋለሁ በሚል ከቤተሰቦች ጋር ተጣላው በዛ መሃል እኔን እንትን ሳይሉ አጎቴና አክስቴ እናትየው ቤት ሄዳሉ እናትየው ቤት ሄዶ እንግዲህ የተመለሰውን መልስ ከፈለሽ ምን አሉ ግን ለማንቺ ንገሪኝ እናቱን በቃ እኔ ላገኘው አልቻልኩም በስንት አንዴ ይመጣል በሶስት ወር አንዴ ይመጣል መስጊድ ነኝ በቃ መስጊድ እንደሚሆን ማጋ እንደሚያድር ማጋ እንደሚሆን አናቅም እና ምን ላድርግ ነው አይ በቃ በምንም ሁኔታ ሆኖ በምንም ሁኔታ አገኙልኝና ቢያንስ ስላለው ነገር እናውራ ካልሆነ ደግሞ ልጅቷም የራሷን ህይወት መኖር አለባት ሶስት ልጆች ይዛ መሰቃየት የለባትም እና በሽማግሌ ፊት ካልሆነ ኒካው ይወርዳል እኛ ልጆቹን ማስማማት ነው የምንፈልገው ለነዚህ ልጆች ስንል እሱን አንፈልግም አይ ግን ካለ መሸሽ የለበትም እኛን ስለዚህ የሚሆነው ነገር መሆን አለበት አሳውቁን ይሄ መልስ ብሎ እናትየውን ነግሯቸው ይወጣሉ በቀጠሮ በቃ አሳውቃቸዋለሁ እናትየው
ናሃያ ታውቃቸዋለሁ ከመጣ ፈልጎ ተመምጣት የሚባል ነገር የለም ከመጣ ሳይሆን ፈልጎ እርሶን እናከብራለን እርሶን ነው እናቀው ይምጣና ሽማግሌ ፊት የሚለውን ይበል ለብሎ ወጡ። በዛው መሃል የሳቸው መልስ የተጠበቀ ያለ የሴፉ ሾ ቀረበ ማለት ነው። ኢቤስ ላይ ሲቀርብ እኔም እንደማንኛውም ሰው ኢቤስ ላይ ነው ያየሁት። ኢቤስ ላይ ያየሁት እንግዲህ ያወራውን አንቺ ማይተሻል ከ8 ወር በፊት ይመስለኛል እንግዲህ አፕሎድ የተደረገው አሁን ቲዩብ ላይ سنመለከተው ተመልካቾቻችንም ሊያዩት ይችላሉ። ዲሴምበር 23 ላይ ነው ወይም በፈረንጆቹ ታህሳስ 23 ነው ያ ማለት እንግዲህ በእኛ ታህሳስ አጋማሽ ላይ ታህሳስ 17 ይሆነ ነው በቃ ይሆናልና እዛ ላይ ሚስቴ ልጆች ሚስትና ልጆች ይህናቸው እንዴት ነው ሲሉት ያው ተናግሯል እሱ አይከደም ከሚስትና ከልጆች ጋር ለያየም አሉ ምናምን ሚል መልስ ሰጥቷል። ወላሂ ከቤተሰብ ተነጥሎ የመኖር ምንም ፍላጎት የለኝም ልጆቼም ባለቤቴም ተራርቀን የመኖር መልካም ፍቃድ የለኝም። አንዳንድ ነገር እኔ ያልገባኝ ነገር ነበር እዛ ላይ ኢንተርቪው ሲያደርግ እኔ ምንም እህቴም በሚለው እህቱ ምክንያቱም ኢሳም በስራ ከተለያዩ ሴቶች ጋር ይገናኛል እኔ በማቀው ነው ምልሽና ብዙ ሰዎች ይመጣሉ ብዙ ሰዎች ይሄዳሉና እህቴ ሲል ምት በጣም ክሎዝ የሆነ እህት አለች ወይ ጀሚላ ምዚነት ያለችው ከሷ ጋር ማለት ነው እና እሷ ናት የመሰለችኝ ምክንያቱም እያንዳንዱን ስቴ በሚሄደው ያወሩ ነበር ስለኔ ራሱ ያወሩ ነበር በቃ እሷም እንደ አይነት ነገር ይፈጠራል ብላ ነበር አልጠበቀችም ምክንያቱም እኔ እንደውም በቃ ቤተሰቦቼ እንዲያሉ ጀሚላ ታይ ምን ስላት አረባለ እንደዛ ቢኖር እኮ ትለኛለሽ ለኔ እሷም ማለት ነው። እኔ ኢሳምን እንደናንተ እንዳያችሁት ቴ እንደዚህ ሚዲያ ላይ ሳይው ደነገጥን እኔ ብቻ ሳይሆን ቤተሰቡ በሙሉ ማለት ነው። ኢሳም ጥሩ ወንድም ነው ጥሩ ባልም ነው ጥሩ አባትም ነው እኛ እስከምናውቀው ድረስ እኔን ከተወሰነ አመታት በኋላ ግን ያን ኢሳም አላየነው ውስጥ ያሉትን ነገሮች የመናገር ብዙ ምንና እንደዚህ ሚዲያ ላይ ስታዩ ተናጋሪ ኢስማኤል ዝምተኛ ልጅ ነው ኢስማኤል አሰማ ማለት ከልጅነቱ ጀምሮ ዝምተኛ እንደሆነ ነው ማውቀው ነው። እንደዚህ አይነት ነገርም ላይ የሚገባው እንድም አልነበረኝም የተፈጠረውን ነገር አላውቅም ከባድ ነው ይሄን እኔ እንጃ ሌላ ሰው ቢያረገው ለምን አደረገ ብሎ የሚቆጣ ሁሉ ይመስለኛል አድርጎት ስለያይሁት ግን ምንም ማለት አልችልም ስፔሻሊ ሚዲያ ላይ ያግባ ምንም ማለት አይደለም አታውቁም ቤተሰቦቹ ምንም የምናውቀው ነገር የለም ከሚዲያ ላይ ነው ሁሉንም የሰማነው እኛው ሚስት አገባ የሚባለው ወሬ መጀመሪያ በፎዚ ቤተሰቦች በኩል ወሬው መጣ እኔ ብቻውን እንዳለ በጣም ጥሩ ነገሮችን መቃያው ስራውን አቆመ ኢስላም ደግሞ የማይፈልገው ስራ ውስጥ እንደነበረ ስለምናውቅ አልሐምዱሊላህ ደስ አለን ሁሉም ሰው ደስ እንዳለው በእውቀቱ ወደ ሌላ በራሱ ሐላል በሆነ መንገድ ይሄዳል ይሰራል ያ ነበር በዛ መንገድ ያሰበ እንደሆነ ነው የምናውቀው። በጣም ወዳታት ያለችኝ መሊካ ትባላለች። አዎ በጣም ወዳታለሁ አዎ አከብራታለሁ። መሊካ የሚለውን ስም ያሰፉ ላይ ነው ሰማን አናቃተ እህቴ ምናምን ብሎ ሲያወራ እኔ በጣም ቅርብ ስለነበርኩ ጀሚላን ነበር የጠብኩት መሊካን አልነበረ ያንን ሲል መሊካ ማናት የሚል ጥያቄ ሁላችንም ተስተጋባ። ወንድሜ ነው መሊካ ማነች ማወቅ አለብኝ አልነገርኩትም ለሱ እኔ ግን መሊካ ማነች የሚለውን ጥያቄ ይዤ እየፈለኳት ነበር አይመጣም አናገኘውም ስንደውልም ብዙ አይመልስልንም በጣም ሽሽት ላይ ነው ከኛ ጋር ብዙ የለም እና 8 ነን ቤተሰቦቹ እንግዲህ አስቢ ከ8 መሀል አንድ ኢሳም ነው 7 እህትና 3 እህትና 4 ወንድሞች አሉት ማነው 3 ወንድምና 4 እህቶች አሉት ከመሀከላቸው እኔ ያቀርበኝ ነበር ከሁላችንም የሚደብቀኝ ነገርም የለም አንድም ቀን ግን ስለዚህ ነገር ነግሮኛል ምንም የማውቀው ነገር የለም እህት እንዳለችው የሚሰማሁት እህቴ የሚላት ሰይፉ ላይ ነው የሰማሁት እህት ያለው በቅርበት ነው የቅርብ እህቴ እንደማለት ነው ያን ሲል ማናስ እየተጠየቅ መሊካ ማነች አረብ ሀገር ቆይታ እንደመጣች ሁለት ልጆች እንዳሏት እና ባለትዳር ነበረች ቤተሰቦቿን ማምላክ ፈላለኩኝ አሁን ኢሳምን ማግኘት ስላልቻልኩ ነው
ይሄ ነገር ግን በኋላ አገባችን ከሰማው በኋላ ሞር ነዲስ ከተማ ነው ተማርኩት። ከዲስ ከተማ ሙጭ አዲስ አበባ ለትምህርት ቤት ይያለን ጓደኞቼን ፈለኩ ወርጂ ጓደኞቼ ከድሮ ጓደኞቼ ጋር ሄድኩት ምክንያቱም ያገኛት ይችላል የሚሉት ጋር እና ስጠይቅ ኬሪያ የምትባል ጓደኛዬ ጋር ሆነ አመት ላይ የሆነ ቤት ይጄ ነበር ስጠይቅ ሳጣራ ታናሽ እህቷ ሙና የምትባል ከኔ ጋር ተምራ ነበር ያንን ሰማሁ እና እቺ ማለት መሊካ የሙና ምንድነት ስል ታላቅ እህቷ ነች ደነገጥኩ ሲያገባ ነው ደነገጥኩ መጀመሪያ ጓደኛ ናት በሚለው እህት ናት በሚለው እሷ ጋር ከሆነ ይሄ ጋብቻ ይፈጠራል ብቻ ጠብቂኝ ኢሳሜኔ ታናሽ ታናሽ ነው ይሄን ዲፈረንስ ለማወቅ እኔ በጋብቻ አልጠበቅኳቸው እና ወደ ጋብቻ መግባታቸውን ስሰማ እንዲህ አልኩኝ ማንኛውም ሰው ቱርክ ሀገር ከአረብ ሀገር ኖራ መጣ ትዳሯን ፈታ 18 ዓመት ልጅ አለች ልቋዛ 18 ዓመት ልጅ ነች ይሄንን ሰማው በባህሪ ደረጃ ኢሳምና እሷ ጋር ያለውን ነገር በቃ ኢሳምን ለማግኘት ተሰሞከር ከዛ በኋላ መንገዱ ተዘጋ ማግኘት አልቻልኩ ጭራሽ ስልክ ማይመልስልኝ በቃ ምንም ማድረግ አልቻልኩም ያለኝን ግን መሞከር ነበር ሜሴጅ ፈለታለሁ ደውልለታለሁ እሱ ሲፈልግ ያናገረኛል ካልፈለገ ያናገረኝም በቃ ይሄንን አይነት ነገር ይሄድን እሷ ትዳር እንደነበራትና አይነት የውጭ ዜጋ ባል እንዳላት ማለት ሰሰም አልহামዱሊላ ጋብቻ ነገር አይኖርም ወደሚለው አሁን ሚዲያ ላይ ስቴብል ሆመጣ እኛ የማቀው እንደ እስላምም እንደ ባህላችንም አንዲት ሚስት መጀመሪያ ቤተሰብ ጋር ነው የምትገባው እናት እህት ወንድም ነው የማቀው ሚዲያ ላይ ነው የሚያየናት ኢሳ ሚስት ተብላ አንዲናችንም አታውቀው የረብሻው ጊዜ አላስቻለኝ ደወልኩ አላነሳችው አይነሳም እሱ እሷ አነሳችው አጋጣሚ ሆኖ ምናልባት ሰማን ማለት እውነት ነው ለዚህ መልስ ካላት መስማት ይችላል ቀጥታ አናገርኳት ሳናግራት የማታገናኘኝ አልፈለገችም እና አግሬሲቭ ሆኜ ተናገርኳት ለምን አልኳት እናት ነሽ ልጆችህን ሄድና እይበይ እንደናት ልጅና አባትና ልጅ እናትና እህትና ወንድም መሃል ያለውን ክፍተት እንደፊት ማጥፋት ትችላለች ይሄን ነገር እንድታስተካክል ለሷ ምን ነገር የሚገባውን ተናገርኩኝ ምናልባት እንደ ስድብ እንደ ቁጣ ወንድ ያል ትወስደው ትችላለች እኔ ግን እንደ እናትም እንደ እህትም ነው ማለት የተናገርኩት እና እንድናውቃት ወደኛ ሳይሆን ግን የመጣችው ሰው ወደ ሚዲያ ነው መጀመሪያ ወደኛ መምጣት ነበረባት እንድናውቃት እንድትሆን ነግሬያታለሁ እናቱ ጋር ነው እህቶቹ ጋር ነው እኛ ነው ወቂን ጻልጅ አይደለም ማለችኝ والله ለኔ ጻልጅ ነው ኢሳም ምክንያቱም ታናሽ ወንድሜ ነው ለኔ እንደዛ ነው ማስበው እሱ ምንም ሊለኝ ይችላል ምናልባት ሊያስደስተው ይችላል ይሄ ነገር ግን እነቱ ይሄ ነው ምክንያቱም እዚህ መሃል ላይ ሌላ ዑመር ሩመይሳ አሉ እነዚህ ሶስት ልጆች የሚያፈሩሽ ናቸው ምንም ነገር ብንናገር ምንም ነገር ባደርክ ይሄን ነገር ምንናገር እነዚህ ልጆች ነው እና እኔ ጀሚላን ነው እየጠበቅኩ ያለሁት እህቴ እህቴ ሲል በጣም ሞር ስለሚያወሩ እንደዛ ነው መሰለኝና እህቴ እሷን ሲላት አይ በቃ በስራ ነው የተገናኘነው ኢንጆይም ላይ ሰራለው ኢንጆይ ለሰራ ነው ምናም የሚል ነገር ነበርና በቃ እንደዛ ነው ያሰብኩት እና እኔ ቦታም አልሰጠውም በዛ አይነት ነገርና ግን ከዛ በኋላ እኔ ፐርሰናል ላይፍ እሱ የተናገረውና እኛ ያለንበት ልጆቹ ያሉበት ሁኔታ እኔ ስለማቆም ወር ቴክስት ተጻፍኩለት እና መልስ አልመለሰልኝም ከ20 ጊዜ በላይ ደወልኩለት والله كبيت سبت نطلوا يمنور منن فلاغوتي لين جوچيم باليبيتيم راركن يمنور ملكان فقاري لين اني ياممنينا يوغدان يطبقكوت غزياتوش ناتشو سنت غزي يطبقشو يمطال بلاش مش بقى 8 ور منامن طبقكوت فذا بوالا هون 4 ور كاغب فصوم اريجي نو يسام مام نو ياونتن نام نو نبر انا بونا بتلايو مكنياتوش ይወጣን ይመስለኝ በቃ በራሱን ፐርሰናል ላይፍ ነገሮች ያለመስተካከል እንዴ አይነት ነገር በቃ ለራሴ የሆነ ነገር እየሰጠውኝ ነበር ራሴን እየዋሸው እንደኖርኩ ነው የገባኝ
እዚ ቦታ ላይ ምክንያቱም አገባይ ተባልኩት በተም ይሰማው ተምንቱ ለኔ የሚያስደነግጥ ሁኔታ ነበር ይሰማውበት ሁኔታ ነው ማግባቱን ስሰሚ ማለት ነው። በጣም ወዳታት ያለችኝ መልካ ትባላለች። አዎ ዘፈልክ ወዳታለ አዋ ክብራታለ። ብዙ ሰው የደወለ ነበር ማናት እቱ ምንድናት እንዴት አንቺን አላመሰገነም የሚያቁ ሰዎች አሉ። ብዙ ነገር የሚያቁ ሰዎች ስላሉ እንዴት ስምሽን አነሳምና ምን እሱም ቦታ አልሰጠውትም አንድ ሰው አንቺ ከልብሽ ነው የሆነ ነገር ምታረጊ እንጂ ሰው አመሰገነሽ አላመሰገነሽ ምንም እንትን የለው። ትላንትና ብዙ ጊዜ አመሰግኖኛል ዛሬ ባመሰገነኝ ያው ደውለሽልኝ ነበር አለኝ። አዎ ጽፈሽልኝ ነበር? አዎ ጽፌልኝ ነበር ቤተሰቦችሽ እየፈለጉኝ ነው። አዎ ስለዚህ እኔና አንቺ እናወራለን። እኔ በስልክ ማውራት አልፈልግም። ስለ ኒካው ልተሽኛል? አዎ ጽፌላለሁ። ግን ኒካውን ማውረድ ከፈለክ ቤተሰቦቼ ባሉበት ያንተ ቤተሰብ ባለበት ነው የምፈልገው ስለ ኒካው እንድታወራ። ስለ አይሆንም እኔና አንቺ እናወራ አታወራኝም። በዚህ እየተጣላን ልጆቼ ነበሩ ልጆቼ እንዳይሰሙ ከደረጃ እየወረኩኝ ነውና ኒካውን አውጃለሁ ሲለኝ በዛ ወደኩኝ። ደነገጥሽ? በዛው ወደኩኝ። ቤተሰው ነበረ ተደወለ ለህቱ ወንድሙ መጣ ወንድሙ ይዞኝ እናቱ ቤት ሄደ እና እዛ ተረጋጋው። ማለት ይሆን አንቺ ማጠብቂው እንትን አለ አይደል? እንደዛ ሆነ። እኔ ፐርሰናል ላይፌን ማውራት አልፈልግም ሲጀመር የእውነት ነው የምልሽ። አሁንም ለዛ ይመስለኛል እኔ እና የመጣ ይመጣል ይሄ ይሄዳል ኮዋቴቨር በቃ ምንም እዚህ ጋር አንቺ እኔ ላንቺ ስለምነግርሽ የሚጠቅም ነገር ሲኖር ካንቺ የሆነ ነገር ሳገኝ ወይም ደግሞ ታግዥኛለሽ ብዬ ሳስብ ነው የምነግርሽ አይደል? ነገርኩሽም አልነገርኩሽም ያ ነገር ማይሆን ከሆነ ለኔ አይጠቅመኝም ነው በቃ እኔ የራሴ አስተሳሰብ ነው እሺ። እና ኢሳም አገር ውስጥ ነው አለች። አዎ ፈራሁት። አዎ አልኳት። አዎ ስላት ቤት ነው ባላ ታስፈራሪ ነገር ምንድን ነው? እኔ በቃ ከቤት እንደወጣ ሰምታለች ነው የኔ ሐሳብ ማለት ነው እንጂ ወይም በቃ እንደተጣላን ሰምታለች ነው። እና በቃ እንዴት እንቀጠቀጣለች እሷ ራሱ ምንድነው በእናትሽ ንገሪና ዳይ በቃ ኒካስ ወላ አግብቷል ይባል ነገር አለ አልቺ። በዛም በቃ ራስ ያለቁ በጣም ደነገጥኩኝ። ግን አንዳንዴ ጥሩ ነው የእውነት እኔ በራስ ያየሁት ማለት ነው የሆነ ነገር ይቆርጥልሻል። በቃ እዚህ ጋር ኢሳም አገባ የዛን ቀን ያው ፊልተር አገያለሽ ብዙ ነገር ይመጣብሻል እናም በማግስቱ ሁለተኛው ቀን ኦኬ ፎዚያ የሆነ ነገር ወረደልኝ መጠበቅ የለብኝም ለልጆቼ እኔ ነኝ ያለሁት አሁን በቃ ጎበዝኝ መስራት አለብኝ ይሄን ነው የሚያሰብኩት። ኢሳም ከዚህ በኋላ አይመጣም የኔ ባል አይደለም እኔ ማስቀረት ብችል ኢሳምን አስቀረዋለሁ። ምክንያቱም በልጅነት በጣም ረጂማም በ97 ነው የተገናኘ ነው እና ብዙ ነገር አብረሽ ተሳልፍ ያለሽ ያለውን ትዳሩንም እንዲሁ በቃ እና በቃ ወሰንኩኝ። በጣም መልካም ቤተሰቦች ነው ያሉት በጣም መልካም እህቶች የእውነት እኔ ከእህቶች የበለጠ ኖርማሊ እህት የለኝም ለእናቴ አንድ ነኝ እና እነሱ በቃ ጓደኞቼም ሚስጥረኛዬም የእሱ እህቶች ናቸው። ይሄንን ስሰማ መኪና አዘጋጅታ ምን ብላ ልጆቼንም በዛ ኮምቦልቻ ነው የምትኖረው እህቱ ወዲያው ነው ልጆቼንም አገባ ስሰማ መኪና እነሱም አያውቁም ነበር አያውቁም ለቤተሰቦቹም አላሳወቀም አያውቁም። ደንግጣ መኪና ልካልኝ ተነስቼ እሷ ጋር ሄድኩኝ። እሷ ጋር 2 ወር ስቀመጥ ምን ማድረግ አለብኝ አሁን ፍሪ ሆኜ መስራት አለብኝ አልኩኝ። ምክንያቱም እኔ ኢሳም ይጣላል ይሄን ነገር ኢሳም ይወዳል የሆነ ነገር ብሰራ ያው ባል ሲኖርሽ እንትን ትያለሽ ተጣልተሽም ቢሆን ይመጣል የምትዩ ነገር ካለ
አንዳንዴ ራስሽን ያዝ የምታረጁ ነገር አለና ያንን ያሰብኩኝ ነበር። ከዛን ፎዚ ሚላሾ እኔ አልኩኝ በዙሪያዬ መልካም ሰዎች አሉ፣ መልካም ጓደኞች፣ መልካም እህቶች፣ መልካም በጣም የሚገራርም ሰዎች ናቸው። ከዛ በኋላ የተፈጠረልኝ ለኔና አይዞሽ የሚለኝ ሰውና ያ ሲሆን እኔ እነዚህ ሁሉ ሰዎች አጠገብ ይያሉ አንድ ሴት አልኩኝ፣ አንድ ሴት ሁለት ልጆች ይዛ ወይ ባሏ ሞቶባት ነው ወይ ሲንግል ማም ሆና እንዴት ነው ሐላፊነት ይከብዳል አይደል? እና ስለዚህ አንነኒና ጀሚላ አብረን ሆነንና ስለዚህ ጂሚ ሰክሰስፉሊ ሆኖ ሴቶችን ሲንግል ማሞችን እንደዚህ ተለያየ ነገር በዩቲዩብ ቻናል ከፍተን የኔንም ደግሞ ብሉ ዲዛይን ላይ ፍሎር ዲዛይን ነበር የፋሚሊ ኔም ነበር የኔ ልጆችና እሱም ስም ነበር ፍሎር በሚለው ማለት ነው። እና ሲቀየርና አንድ ደግሞ መታለች ከኛ ጋር መስራት ምፈልግ ጥሩ ሴት ናት እንተናት ክርስቲያናት ግን ይሄንን ፍሉድ እንተነ ፍሎር ዲዛይን አስፈተን እንስራ ኢንተርናሽናል አድርገን በሚል ስትመጣ በቃ እኔ ሙስሊም ነኝ አንቺ ክርስቲያን ነሽ ስለዚህ ብሉ ዲዛይን በሚለው እኔ ሰማያዊ ነው ኢስላሚክ ፋሽንን ወክለን የተለያየ ዓለማትንም ውድድር እንተንላለን። ያው ብዙ ስለሌለ በኢትዮጵያ ትራዲሽናል ድሬስና በዛው እዛው ምን ይሄ ኮምቦልቻው ነው ይሄ እንተን የመጣውና ያንን አስፈተን ራሴን አረጋግቼ በቃ ኢሳም የልጆች አባት ነው የኔ ባል አይደለም ግን መልካሙን ፈልግለታለሁ በሚል ተነጋግሬ ተነስቼ አዲስ አበባ መጣው። ግን ስመጣ አዲስ አበባ ልጆቹ አባት ያስፈልጋቸዋል ስለዚህ ምን ማድረግ አለብኝ ኢሳምን ማግኘት አልችልም። እናቱም ሄጂ ያነገርኳቸው እንደመጣው እነሱሳቸው ቤት ነው ያረፍኩት። እኔ አሁን ለብቻዬ ነኝ። እስካሁን ኢሳም ይመጣል እያልኩ ብዙ መስዋዕትነት ከፍያለሁ። ያቃሉ እርሶ ምንም ምነግሮት ነገር የለም። ስለዚህ አሁን ደግሞ እሱ የራሱን ህይወት እየኖረ ነው። ኢሳም ለምን አገባ አልልም። ከዚህ የተሻለ ህይወት ካገኘ ያግባ ጥሩ ነው መልካም ጋብቻ ግን እንደናትም እርሶ አይቷል እኔ ያሳለፍኩትን ህይወት ከዛሬ ነገ ይመጣል ብዬ ነው የጠበቅኩት። እርሶም ይመሰክራል ለእናቴ እንኳን አልነገርኳትም የእውነት አታውቅም እናቴ። እኔ አሁን ያፈርኩት ጓደኞቼንና ቤተሰቦቼን ነው ምክንያቱም እነሱ መጣላታችንን ያውቃሉ። ግን እዚህ ደረጃ ላይ እሱ ያገባል ወይ ደሞ አጎታል ሚለውን አያውቁም። እኔም እንዳነሱብኝ ዘግቻለሁ። በቃ የራሴን ህይወት እኖራለሁ እሱም የራሱን ህይወት ነው እኔ ያሰብኩት በራሴ መንገድ ስለመጣሁ እሱን በራሴ መንገድ ነው የተገናኘ ነው ከአምስና ስር ያው ለቤተሰብ ለሃ እንትን ትያለሽ እና ለዚህ አልኳቸው እናቴም አታውቅም ያውቃሉ። አሁን የምፈልገው እኔ ለልጆቹ አባት ይሁን ልጆቹን እንዴት መርዳት ይችላል ልጆቹን እንዴት ነው ማየት የሚችለው ይሄው እስካሁን ድረስ ልጆቹን አመድ ድረስ እኔ ነኝ ልጆቹን እጅ ያለው ትምህርት ቤት ይለ የቤት ክራይ ይለ የት ናቸው የት ገቡ ምን ተበላ ምን ተጠጣ ይለ ይሄን ሁሉ ጊዜ የኖርኩ ነው ያለሁት ማዘር እኔ ክፉን አልፈልግም የሱን ግን ይሄን ነገር ሽማግሌ ባለበት ይጠይቁልኝ የኔን ቤተሰብ ልንገራቸውና ልንገራቸውና ስል አይ እኔ አሁን ሽማግሌ ባለበት እንትን ሽማግሌ ይምጣና እሱን እንትን ልበል ማለት አልችልም አሉ። ለምን ስል ይጠፋል አሁንም እኮ ይጠፋል ማለት ምንድን ነው አልኳቸው። እንዴት እንደዛ ያሉኛል እሱ እኮ የራሱን ህይወት እየኖረ ነው ያለው እና ሽማግሌ ይፈልጋለሁ እኔ ከብደኛል ሶስት ልጆች ለብቻዬ። የስንት አመት ናቸው ልጆች? አንድ ፎቶ እያየሁኝ ነበር ትንሽዬ። ስንተኛ ልጃችሁን እንደሆነ አላውቅም። አቅፎ እሱ አንቺ ከጎን ሆነሽ የተነሳችሁትን ፎቶ እያየሁ ነበር። ስንተኛ ልጃችን ሮመይሳ? ልጆቼ 8 አመት፣ 6 አመት እና 4 አመት።
ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካይና ወቅታዊ ጉዳዮችን ያዘጋጀ ወለናንተ ያደርሳል። Subscribe, comment, share በማድረግ ቤተሰብ ሁኑ። እናመሰግናለን።